አጠገብሽ እውነቱን ተናገር ወደተን ከጥራ አ ሰምተኛል በቃ ሸጓ ዝበሽ ዛዋሽን ተጭነጂ السلام عليكم ورحمة الله وبركاته ودنا يتكبراتو يا هاي تيتو تكتاتايو چندين ناتو دانا ناتو يا الحمد لله أني سلامني انجلي زاري يا مكي انج اول مكي نو زاري فرانك مادر كمالس نو استي እንግዲህ ይሳካ አላቅም ደውዬ እንግዲህ ውጤቱን እናያለን አብረን ያውል ምስተነሽ እናት አውል ብዙ አውል አሉ ዘኪ በሚለው ነው እኔ እንኳን ማቀው ዘካሪያስ ኦ ዘካሪያ አው ምን ነው አይ ምንም አይደለም ይው ይሱ ምስተነሽ ወይ ለማለት ነው አው ነኝ አንቺ ማንሽ እኔ ረህማ አባላለሁ እሺ ረህማ ስምሽ አዲስ ነው ለኔ? ኦ ለኔም አዲስ ነሽ አንቺ? ዩቲዩብ ላይ ከታተላችኋለሁ ሁሉ ጊዜ ያው በጣም አድንቅሻለሁኝ ወድሻለሁኝ። እሺ አመሰግናለሁ ሀቲ በሰላም ነው ግን? አይ እንግዲህ ላንቺ ሰላም ላይ ሆነ ይችላል እኔ ዝሮ ብዙ ጊዜ እንግዲህ ያው ዩቲዩብ ላይም እንደዚህ ዩቲዩብ መከፈታችሁንም ሰው ነው ይላከልኝ በቅርቡ እና ከታተላችኋለሁ አያችኋለሁና እንዴት ልንገርሽ ላንቺ ትንሽ ሊከብድሽ ይችላል ያው ግን መናገር ስላለብኝ ያው ትረጅኛለሽ ብየም ተስፋ አደርጋለሁ ደደ አረ አጫናነክሽኝ እኮ ምንድነው ግን በሰላም ነው ባለ ሰላም ነው አለልሽም ሰላም አይደለሁኝም እሱም ደግሞ ምንድነው ዘኪ ካሁን በኋላ ከፊት ማለት ነው በፊት እንደዚህ ተላማመን ላይ አልነበረም ዝሮ ታገባ ትዳር ላይ መሆኑን ያው አሁን ነው የሰማሁት እኔ ዩቲዩብ ላይ ከዘለቃችሁ በኋላ እና ብር ስጪኝ ይቅርታ ግን እንደዛ ስለዚህ ያኔ ሴት ነሽ ትረጅኛለሽ ማለት ነው ገባሽ እና እኔም ደግሞ ውጭ አይደለም ይሄን ነገር ላንድ ዩቲዩበር በስቷ እንደምታዩ ላንድ ዩቲዩበር መናገር ጠፍቶኝ አይደለም ግን ትረጅኛለሽ ብዬ ነው አንቺ ጋር የመጣሁት ማለት ነው ያንቺን ቁጥር የሰጠኝ ደግሞ እሱን የሚያውቁ ልጆች ስላሉ በእነሱ ነው ቁጥርሽን ያገኘው ማለት ይሄን ስነግርሽ ላንቺ ደስ ላይ ይችላል ግን እኔ መናገር ስላለብኝ ነው እና ከ9 ወር ወይም 8 ወር ሊሆነ ይችላል ብር ወስዶብኝ ነበር ከኔ ማለት ነው እሱም እሰጥሻለሁ ብሎ ማለት ነው በስምምነት አላ ምን ሽምር ግጠኛ ነሽ እኔ ይሄንን ልልሽ አልችልም ሲጀመር እኔ ዩቲዩበር ምናምኖች እንደዛ አይደለሁኝም ግን ይሄን ስልሽ ለብዙ ጊዜ አስቤበት ግን የኔ ይሰማሻል ወይም ደግሞ ታቂዋለሽ ብዬ ነው ሁሌም ስጠይቀው እሰጥሻለሁ ነው የሚለኝ ቆይ እርግጠኛ ነሽ አወል ብር ካንቺ ጋር ለመውሰዱ እርግጠኛ ሳልሆን እንደዛ ልልሽ እንደገናም ደግሞ እኔ ዝም ብዬ ወሬ ማናፈሰው ቢሆን ይጂ ላንድ ዩቲዩበር መናገር አልጠፋኝ ግን ትረጅኛለሽ ብዬ ተስፋ አደርጋለሁ ላላ የኔ ተሳስተሽ መሆን አለበት የምታወሪውን ግን ታውቆሻል በደንብ አይደል አው ላንቺ መቀበል ያቀተሻል ግን እኔ ይወሰደብኝ እርግጠኛ ደግሞ ብጠይቂው ራስ ጠይቂው ሲጀመር ማለት ነው ሁሌም እሰጥሻለሁ ነው የሚለኝ እንዲያም ደሞ ካላመንሽኝ ያው በዋትስአፕ ልክልሻለሁ ሁሉን ነገር ማለት ነው ያረጋግልኝንም ሪከርድ ሲጀመር አሁን ዩቲዩበር ከሆነ በኋላ ይደውልልኛል በቃል ይነግረኛል ብዙ ግን የጻፈልኝ ቴክስቶች ምናምን አለ እሱን እሰጥሻለሁ ማለት ነው ወይ መከራ አረ ሀያቴ ተረጋጊ አይደለም አወል የሰው ብር ቀርቶ የኔን ብር እንኳን አልበላም እውነቴን አይበላም ወላሂ እውነቴን ነው የምነግርሽ ግን ተሳስተሽ ወይንም ደሞ ብዥ ብርድሽ ይሆናል ወይ ሌላ ብልቶሽ እሱ ብይ ተብለሽ ባልሆነ ታይኝ ማን እንደዛ አይነት ሴት አይደለሁኝም ሲጀመር እንደዛ አይነት ሴት ቢሆን ለዩቲዩበር ነበር የምናገረው ግን እኔ ቁጥብ ሰው ነኝ ባለ ትዳር ነው ትዳሩ ላይ የሆነ ችግር ያመጣበታን ስላልኩኝ ለዛ ነው ትረጅኛለሽ ብዬ ማለት ነው የኔ ትሽ አሁን ተረጋጊ ግን እንዴት አምንሻለሁኝ ምክንያቱም በጣም ነው ማምነውና ምክንያቱም እንኳን አይደለም የሰው ብር ሊበላ የራሱን ይሰጣል እንጂ የሰው አይነካም 100% ደግሞ ይሄንን አምናለሁ እንዴት ይሄን ያረጋግጥሻል ብዬ ነው እሱ እኮ አልከዳኝም ያኔ ብሩን በልቶ እኮ አልከዳኝም
ከደኝ ይልኩሽ አይደለም ግን እሱ ምንድነው የሚለኝ ሁሉ ጊዜ መሰጥሻለሁኝ ጠብቂኝ ታገሺኝ ምናምን ነው የሚለኝ ማለት ነው። አራባ ፈጣሪ እሺ እሱስ ችግር የለውም አንቺ ሲጀመር ምን ልትሰሪ ሰጠሽው ለምን? እኔማ ሲጀመር መጀመሪያ የሰጠሁበት ምክንያት በሐዋላ የተነሳ ነው። ሐዋላ እንደዚህ እንደዚህ ብር እንደዚህ በነገራችን ላይ በፊት እኔ ትዳር መኖሩን አላውቅም ነበርና እንዲህ ጅንጅንም ጀምረን ነበረ። ያኔ ግልጽ ስለነበር አረጋኝ ወዲያት እንዲህ ብር ያንበላት አያንስ ነው ጭራሽ ጅንጅን ከስንት ወር በኋላ ነው ያልሽ? 9 ወር ነው ያልሽ? አዎ አሁን 9 ወሩ አትሌት ያኔ 9 ወሩ አክበር እንድሽ ነው ተሆነ ይቀር። እሺ አረቀጥልኝ እና ያው በኋላ ብሩን ሲጠይቀኝ በሐዋላ የተነሳ ሐዋላ አሪፍ ነውና አሁን ስጭኝና የኔም ይሄን ያክል አለ አገር የጀመርኩት ነገር አለ ይሄን ማስጨረሻ ነው አለኝና እሺ ሰጥሻለሁ የመኝ ምናምን አለ። ከዛ ሻልኩት። ከዛ ሚሻወር አስልኮ እንደውም እሱ ሚሻወር የሚልክለት ሰው ከኔ ዘንድ አመጥቶ ነው የወሰደው ማለት ነው። እስካሁን ድረስ አላክልሽም በቃ አላክልኝም እሺ ነው የሚለኝ ሁልጊዜ እሺ ነው የሚለኝ እኔ ሰጥሻለሁ ምናምን። እሱ እኮ ብሩን የወሰደው እኮ አገር የማስተካከለው ነገር አለኝ ነው ፊቱንም ለእኔ አይደለም የላከው የላከው ለራሱ ነው። ለራሱ ሲሆን ሳዳ ለምን አንቺ ትሰጫለሽ እንዴ? ብዙ ሚዲያ ላይ ደግሞ አሁን ደግሞ ተነቅቷል። አብዛኛው ወንዶች ብር ባለትዳር ሆነ ታያገባ ሆነ ብር ይበላሉ ተብሏል። ሴቱ ደግሞ አሁን ነቅቷል። አንቺን ለምን ትሰጫዋለሽ? ለምን ለወንድ ብርሽን ትሰጫለሽ? እኔማ እሰጥሻለሁ አለኝ። እኔ ሶሻል ሚዲያ ተጠቃሚ አይደለሁም በነገራችን ላይ። ተጠቃሚም ባትሆን እንግዲህ የለፋሽበትን ለወንድ ወይንም ደግሞ አይደለም ለወንድ ለጓደኛ እንኳ ራሱ በአሁኑ ጊዜ መስቀት ይከብዳል። ግን ያም ሆኖ ወላሂ አላመንኩሽም። ሀያት እንዴት አታምንኝም? ጠይቂው፣ ደውለሽ ጠይቂው። እንደዛ ከሆነ እኔ እኮ ነገሮችን ቀዝቀዝ አድርጊያቸው ነው እንጂ ሲጀመር እኔ እንደዚህ አይነት አንድ ሰው ላይ ብድግ ብሎ ምንም ሳይዝ እኔ እኮ ማስረጃ አለኝ እያልኩሽ እኮ ነው። ያኔ እኔ ምናልባት ብሩን ወይም አንቺ እንድትረጅኝ ነው እንጂ እኔ ብሩን አገኛለሁ ብዬ አይደለም። ምክንያቱም አሁን በዚህ ሰዓት 9000 ብር ይሰጠኛል ብዬ አላስብም። ግን አዎ 9000 ብር ነው ስልሽ ጠይቂው፣ ያም ከሆነ ጠይቂው። እንደውም ቤት ቤት ሲሆን ነው መሰለኝ ቴክስት ምናምን ያደርግልኝ ነበር እና እሰጥሻለሁ ለሚቀጥለው እንደዚህ እያለ ራህማ የስሚኝ ማራህማ ራህማ ናሽ እውነትም ራህማ ነሽ እንጂ እንዲያቸው ያለ ብዙ ስል የለም በዱኒያ ላይ። 9000 ነው ውዴ፣ ታዲያ አበድረሽው እሰጥሻለሁ የሚልሽ በሰዓቱ ምን መሬት ገዝቼ ነው እንደዛ አለኝ። ከዛ እሺ ብዬ ሰጠሁት። ኧረ 9000 እንኳን 9000 እና 500 እንዲያመጣ ራሱ የሚያደርግበትን ደግሞ አውቃለሁ። ደግሞ የት ወስደዋለ? እኔ ዝሮ እንዲህ ሴትነት ትረጅኛለሽ? እኔ ገንዘቤን ነው የምፈልገው እዚህ ሰዓት ላይ። እሱም ያውቀዋል። እስካሁንም አልከዳኝም፣ ገንዘብሽን አላቅልሽም አላለኝም። ግን ጊዜ ስጪኝ ጊዜ ስጪኝ 8 ወር ታገስኩት። ከዚህ በላይ ግን እኔ እንጃ። ማለት ትዕግስትም ሲበዛ ጅል ያደርጋል መሰለኝ። እኔ ወላሂ አላምንሽም፣ ግን ወላሂ ይህን አድርጎት ተሆነ እኔ ነው ያደርገኝ። እንደው እኔ ስሚ፣ ብሬን ከሰጠኝ ሰጠኝ፣ ግን ትዳርሽን እንዲታፈርሽ ወይም ደግሞ የሆነ ነገር እንድትሆኝ አይደለም። እኔ ሲጀመር በሚዲያ ላይ ራሱ አውጪው ይልኛል ጓደኞቼ፣ እንደዚህ አድርጌው ምናምን ሲሉኝ ነው ባለ ትዳር ነው፣ በትዳሩ ደስተኛ ነው፣ እንደዚህ ማድረግ አልችልም ነው የምለው። ምክንያቱም እኔ ሙስሊም እህቴ ነሽ ሀቢብቲ፣ አይደለም ደስተኛ ለምንሽ ደስተኛ አይሆንም። ብርሽ ገንዘብሽ እስከሆነ ድረስ ለአንቺ እንደዚህ አረገ እህትም አለው ሚስትም አለው። ወደፊትም ደግሞ ልጅ ሊወልድ ይችላል፣ ሴት ልጅ ሊወልድ ይችላል። እንደዚህ አደረገ ምን የማይጠቅመኝም ማለት ነው። እንደዛ አታደርጊ እህቴ፣ እባክሽን እንደዛ አታደርጊ። እኔ ብሩ ቢቀርብኝ ይሻለኛል የአንቺ ትዳር ከሚፈርስ። ምክንያቱም ደስ የምትሉ ጥንዶች ናቸው፣ በመካከላቸው ስለገባሁ ይቅርታ። ደግሞ ታውቂያለሽ አረቤት እንደዚህ ሁኝ ሰርቼ ግን ደስ ማለት ይህን መናገር አልችልም ነበር። ግን ተረጋጊ ተረጋጊ፣ ማልቀስ ጥሩ አይደለም። ብዙዎች ያለቅሳሉ እንደዚህ እየሰጡ፣ ግን ለሁለተኛው እንዳይደገምሽ። ለአሁን ግን እሱ ተወሰደና አምኖልሽ ተሆነ ማስረጃውን አሁን ተሰጠሽ፣ ከገባ በገብቶ እንዲከፍልልሽ ነው የማደርግልሽ። ምንም እሱ እንኳ ባይከፍልሽ እንኳ እኔ እከፍልሻለሁ። ግን ሁለተኛ ብርሽን አንቺ አትስጪ። እንዲ ምንም አይደለም ስትሽ 200 ወር ያለ ራሱ አትስጪ። የኔ ቆንጆ በጣም ነው የማመሰግነው፣ ግን እንደዚህ አልጠበቅኩሽም ነበር። በጣም መልካም ሴት ነች። እኔ ማስረጃውን በዋትሳፕ ብልክልሻለሁ፣ ግን ታገሽኝ ራህማዬ፣ ታገሽኝ ለትንሽ ጊዜ። ደግሞ አንዴ ያልከፍልሽም ትንሽ ትንሽ እያልኩ ከፍልሻለሁ፣ ምክንያቱም ትዳሬ እንዲበላሽብኝ አልፈልግም ስላለኝ ለዛ ነው ሚዲያ ላይ ወጥቼም አልናገረው ማለት ነው። አረ እውነት በሶስት ተሆነ የእሱ ትዳር ብትንበል እንዴት 9000 ሪያል ያክል እርግጠኛ ሆነሽ ወላሂ በልቶች ተሆነ
እንዴት ተብሎ ነው ትዳር አለ በትዳር ደስተኛ ነኝ ምናምን የሚባል 9000 ብር የት እንደሆነ ታላቅ ይሄማ ነገር ጥሩ አይደለም። ወይንም ሌላ ተመስሎብሽ ይሆን ወይንም ደግሞ እርግጠኛ ማስረጃውን ሰጥተሽ ታመነ ወላሂ ዛሬ ነገ አይልም ሲካትሽ ታስከፍለው ማለት ነው። እኔ እርግጠኛ ነኝ እኔ እርግጠኛ ነኝ እኔ ሁለተኛ ማለት መስተማሪያ ሆኖኛል። ግን እኔ ታውቂያለሽ አንዳንድ ጊዜ እንደምታየው ሰው ሲቀርበው ዘኪኔ እንደማቀው በጣም መልካም ሰው ነው። ለሴት ያለው አስተሳሰብ ምናምን መልካም ሰው ነው። ሰውን ይጎዳ አይመስልም። እና ያው ስጭኝ እሰጥሻለሁ ምናምን ሲለኝ በዛን የታለልኩም ማለት ነው መልካም ሰውም ስለሆነ ምናምን። እና አሁን ደግሞ ትዳራችሁ እንደዚህ ደስተኛ ሆናችሁ ሳያችሁ ምናምን በሚዲያ ውጫቸው እንደዚህ አድርግ በሚዲያ ውጭው እንደዚህ እሱ ዩቱብ ላይ እንደዚህ እንዲህ ልቡ እየሳቀ እየተጫወተ አንቺ ብርሽን አረቤት እንደዚህ ሆነች ሲሉኝ ኖ እኔ በትዳር መካከል አልገባም። ምናልባት የእሷን ቁጥር ካፈላልቄ ለሚስቱ እናገራለሁኝ እሱንም ደግሞ ትዳሯ እንዳታበላሽ አድርጌ ነው የምናገረው አልኩኝ። አያያይ ሀያቴ እዚህ ጋር የሚያካትተው ነገር የለም። እርግጠኛ ሆኖ ታመነ እንዴት ዘጠኝሽ እንዴት የሰው ገንዘብ አስነት ጀመር ለሴት እርግጥነሽ ላይ ላዝም በጣም ነው የሚቆረቆረ አይደለም የሰው ምር ራሱ የኔን እኳ የኔን እንዴት ሰው ድወንድ እንደሚባሉት እንኳ የት ነው እንኳ ብሎ የሚጠይቅ እኳ አይደለም አይደለም የሰው ምር ብለ የራሱን ይሰጥ እንዲሁ እንጂ እኔ በዛ ተቃውሞ ነበር። ወላሂ ግን ገንዘብ ያሳስታል ገንዘብ ያሳስታል። ምክንያቱም እሱም እንደዚህ ይህን ያክል አቆይባታለሁ ብሎ አስቦ ላይሆን ይችላል የወሰደው። እንደው መቶም ቢያሳስትም ወላሂ አውል እንኳን ገንዘብ አይደል ምንም አያሳስተውም። ጀምር በደንብ ስለማውቀው ነው። ግን ይህንን ደግሞ ስትኝ እንደዚህ ደግሞ እርግጠኛ እንትኑ ግን ቃል ግቢልኝ። ግን እህቴ እኔ ብሩ ቢቀርብኝ ይሻለኛል እንጂ ግን ቃል ግቢልኝ ትዳርሽ ምንም እንደማይሆን ምንም እንደማታደርጊ ሀቢብቲ ብሎ ነገር የለም። እንደዚህ ያህል ነገር የለም። እስከ ሰጠሽ ድረስ እኔ እና እሱ አንድ አይደለንም። ግድ ነው የሰው ብር አይደለም ይሄን ያህል ብር ትንሽም ብኩል በጣም በጣም መጥፎ ነው። ሲጀምር የሰው ሀቅ ይዞ መተኛ ራሱ ለአንድ ቀን ራሱ በጣም ይከብዳል። በጣም የሚያስጠላ ነገር ነው። ወላሂ የሚያስጠላ ነው። ችግር የለውም ሀያቲ። ለማንኛውም ይሄ ነው ቁጥርሽ፣ እደውልልሻለሁ። የት ነሽ ያለሽው? ግን እኔ ጅዳ ነኝ ያለሁት። ስራ ቦታ ነሽ አሁን ወይስ ጃዛ? እንደዚህ አይ ስራ ቦታ ሁኜ ነው። የጃዛ ቦታማ በሚዲያ አቅርቢው ስለሚሉኝ የጃዛ ቤት እንደዚህ አይነት ነገር አልናገርም። ግን ደፍሬ ዛሬ ልነግርሽ የቻልኩት እንደዚህ ትረጅኛለሽ፣ ደስ ነው ያለኝ። ግን ስለተረዳሽኝ ምናምን ማለት ነው ማለት ግዴታው ነው የማስመጣው። ምንም እንዳትጨናነቂ መኪ፣ የኔ ቆንጆ፣ የኔ ፍቅር ማለት ነው። ሀያት ዩቱብ ነኝ። ለማንኛውም ፍራንክ እያረኩኝ ነበር። ፍራንክ ልሳቅ እስካሁን ታፍኛለሁ። መኪ ጠረጅ መንች ወለሀላበኝ እኮ እንዲሁ ነው። ለማንኛውም ሀያት ዩቱብ ነኝ የኔ ቆንጆ። አሁን ነው ዘኪ ቁጥርሽን ይላከልኝ። ተበላ ወላሂ፣ በጣም ይቅርታ ግን ወላሂ ሳላደንቅሽ አላልፍም። የመጨረሻ ወረብል ካባል ያኔ አላቅልሽም ብለሽ የምትዘግቢ ነበር የመሰለኝ። ወላሂ ዋው በጣም እንደማለቃቀት ስትሄድ ደግሞ ጨነቀኝ በጣም ምክንያቱም ብዙ የኔ ቆንጆ ወላሂ ላዚም አስመጣ አስተፋው ነው ስትይ በቃ መኪ የኔ ውድ በጣም አፈበኝ ወላሂ አፈበኝ የኔ ውድ ወላሂ እወይ ግን ምን ልታደርጊ ያሰብሽ ምን ተሰማሽ እውነት እየቀረጽኩ ነበር እስካሁን ወላሂ እየቀረሽ ብራንክ እርሜን ያሳጠረው ወላሂ በጣም ተናድጄ ነበር። ቶሎ ዘግቼ እሱ ጋር ስለምደውል ነበር የጨኮርኩት። የምር በጣም አላቤ በጣም ነው የነገርኩት። 9000 ሪያል ስትይ እንደማያደርግ አውቃለሁ፣ ግን በቃ ልቤ ተጠራጠረ። ወይኔ በኪ የኔ ቆንጆ የተዋጣለት ፍራንክ ነው ያደረግሽው። የተዋጣለት ማለት ነው ደግሞ እንዳሰጭ ብርሽን ከዚህ በኋላ ምናምን ስትይ ማለት ነው። ጀግና ነበር እኛም ሳባሽ ሊታሳካልሽ ወላይ ላዚ ታንቀጥቅሯል ሰውነት እንዲያለ የምር የእውነት የተዋጣለ ፍራንክ የምር ዛሬ ገና አደረኩኝ። እሺ እንዴት ነው የፕራንክ ስሜቱ? ሌላ ሰው ስታደርጊ ደስ እያለሽ አልነበረ? ዘኪን ስታደርጊ፣ ጀበና ስትሰብሪ፣ ዘኪን በጥፊ ስታጫዊ እኮ ወላይ አሁን ነው ይለያል። ወላይ በጣም ነው የደነገኩት እኔ ስትነግኝ ረዝላ እኔ ቆንጆ እኔ ዘኪ ሳቀው ትዳር እንዳለው ነው የማውቀው፣ እና የምርጥ ጓደኛዬ ነው። በዚህ አጋጣሚ ችግር የለውም በቃ ታወጣለች። ሳራሽ
እንግዲህ ያው አግኝቻታለሁ ማለት ነው። አምናለች። እናም ደግሞ የሚያንቀጠቅጥ ፍራንክ እንኳን እሷ እኔ ተንቀጥቅጫለሁ ውሸት መሆኑን እያወቅኩ ማለት ነው። እና መኪዬ በጣም ነው የማመሰግነው የኔ ወደ ወላሂ። ወንዴ ችግር የለውም ምንም ታጣ የለውም። በለቻና ላይ አንድ ነገር በያ፣ ዝም ብለሽ መውጣት አለ እንዴ? የሀያት ተከታታዮች ነው እዛ ላይ ውድ የሀያት ሳና ተከታታዮች በሙሉ ሁላችሁንም ሰላም ብያለሁ። እንደምታወስ ብድ ብድ ነው ያደረገችን። የምር ወላሂ ግን በጣም ተጨናንቅ። ከመጨናነቅ የተነሳ አለጎኝም ነበር ራሱ ላምንም አልቻልኩም፣ ግን ልቤም ተጠራጠረ። እንደምታወት የተዋጣ ፕራንክ አድርጋኛለች። ምንም ማድረግ አልችልም። በቃ አግኝቼሻለሁ መክዬ፣ በጣም ከልብ ከልብ ነው የማመሰግነው። የመጀመሪያ ትውውቃችን እንግዲህ ሰላም ሳልላ ፕራንክ ነው ያደረግኳት። የሚገርም ነገር ማለት ነው። አይቱ የስራህን ይስጥ። እኛ መክዬ በጣም ነው የማመሰግነው ውዴዋ። እንተዋወቃለን እንደውዬልሽ ማለት ነው በደንብ። እሺ እሺ። እንደምታዩት ፈታኝ ፕራንክ ነበረ። እኔና ዘኪ ተመካክረን ነው ፕራንክ ያደረግና መኪ ማለት ነው። እኔ ራሱ አልወኛን እንኳን እሷ ማለት ነው እንደምታውኝ አልወኛን። ሶ ለማንኛውም ተሳክቶልኛም ማለት ነው። 9000 ሪያል በላቤ ብዬ ማለት ነው።